Nasiha Islamic Media. Nasiha Islamic Media. Subscribe. እንደተናገርነው መሰረት የጁንታው አመራሮች እየተደመሰሱ ወይም እርምጃ እየተወሰደባቸው እየተገደሉ ነው የሚገኘው። በሚገርም ሁኔታ በክብር እጃቸውን እንዲሰጡ ቢጠየቅም እጃቸውን ለመስጠት ግን ፈቃደኛ ባለመሆናቸው የተቀበሩበት ቦታ እንኳን አስከሬናቸው እንኳን በማይታወቅ ዘመዶቻቸው እንኳን ያባቴ ቀብር ዚጋ ነው ብለው እንኳን በማያስታውሱት ሁኔታ ጅግ ከባድና ጸያፍ ቢሆንም ማለት ነው ቀድሞ ተናግራል። ብዙ ጊዜ ክብር ተሰጥቷቸዋል። ነገር ግን በእነሱ እርምጃ እየተወሰደ ነው ያለ እጃቸውን የሰጡም በክብር ይቀበራሉ ማለት ነው። አሁንም የቀሩ እጃቸውን ቢሰጡ የተሻለ ነው። ወደ ዋናው አጀንዳ ይስገባ። ኢትዮጵያ ትልቅ እድል አላት እንዳታስቡ። ኢትዮጵያ አሁንም ባሸናፊነት ታጠናቀቀዋለች። ለዚህ ደግሞ ሚስጥሩ ምን መሰላችሁ? ሁለት ነጥቦች አሉ። ሁለት ትልቅ ጉዳዮች አሉ። ኢትዮጵያ በጦርነት የምታሸንፍበት አንደኛው በቀኝ ግዛት አለመገዛታችንም አሁን ድረስ ከዛ በፊትም በስነ ልቦና ደረጃ ያሸናፊነት ወኔ ዞር በልገሩን ህግ ሊያከብር ይችላል። ነገር ግን የበላይ ልሁንብህ ቢባል የሌሎች ሀገር ዜጎችን ስትመለከቷቸው ባባ ማማ ነው የሚሉት። ኢትዮጵያውያን ግን ዞር በል ነው የሚሉት። ስለዚህ በጣም ይሄ ነገር ረርቶናል። በስነ ልቦና ደረጃ ኢትዮጵያዊነት አሸናፊነት ነው። ኢትዮጵያዊነት በማንነት መኩራት ነው። ኢትዮጵያዊነት መሸነፍ ውርደት ነው ብሎ ያምናል። አያት ቅድማያቶቻችን ለብዙ ሺህ ዓመታት ይህን ነው ያስረከቡን። ብዙ መስዋዕትነት ከፍለዋል። ብዙ ነገር ሴራ ተሲሮባቸዋል በኢትዮጵያውያን ላይ። ግን እያንዳንዱ ኢትዮጵያዊ በውስጡ ላይ ካየኸው ጀግንነት አለ። የትኛውም አገር ዜጋ ጋር ኢትዮጵያውያንን ብታጋጥመው የመፍራት ሳይሆን አቅሙ ምናልባት ከሌሎች ሀገሮች ግዙፍ ሊሆኑ ይችላሉ። ግን እጅግ በጣም ይሄ የጀግንነት መንፈስ አለ። አንደኛው ሚስጥር ይሄ ነው። በዝርዝር መጣበታለሁ፣ ላይክ አድርጉት። ሁለተኛው ደግሞ ሚስጥር ኢትዮጵያ የምናሸንፍበት ትልቁ ሚስጥር በአፍሪካ በአሁኑ ሰዓት ሁለተኛ ደረጃ ላይ እንገኛለን በህዝብ ቁጥር። ይሄ የህዝብ ቁጥር ትልቅ ሚና አለው። አሁን ላይ ብዙዎቻችሁ ወታደር የለም ምናምን ትላላችሁ። አይምሰላችሁ ውድ ኢትዮጵያውያን፣ ማሸነፋችን ጥርጥር የለውም። የኢትዮጵያን እድገት ወደኋላ ይስባል ነው እንጂ ኢትዮጵያውያኖች መሬታቸው ተቀምቶ ኢትዮጵያውያኖች በሽንፈት የሚፈራረሙ ከመሰላችሁ ኢትዮጵያ በዓለም አቀፉ ህግን በማክበር የተመረጠች ሀገር ናት። ኢትዮጵያ ታማኝ የምትባል ነው። ነብያት ሳይቀሩ የመሰከሩላት ሀገር ናት። እርግጥ ልጆቹ አሁን የተለያየ ነገር ሊኖር ይችላል፣ ድክመቶች የሉም ማለት አይደለም። ነገር ግን ከነ ድክመታችን ደግሞ ከነብያት ሳይቀሩ ያቺ ፍትሃዊ ሀገር ናት፣ ጥሩ ሀገር ከረላት ሀገር ናት። በመሆኑም በየትኛውም ዓለም አቀፍ ህግ ኢትዮጵያ ድምፅን በድምፅ እንኳ በመሻር መብት ሌሎቹ በድምፅ መስጠት እንኳ ኢትዮጵያ ያላት ገለልተኛ ናት። ማንም ሀገር ላይ በጦርነት በዓለም ታሪክ ላይ ለመጀመሪያ ጊዜ በጎረቤት ሀገር ሰላም ማስከበር በሱዳንና በሶማሊያ የገባ የኢትዮጵያ ጦር ነው። ሁለቱም ተቃራኒ ደቡብ ሱዳንም ሰሜን ሱዳንም እናምናቸዋለን ኢትዮጵያውያንን በማለት የዓለም አቀፉ ህግ ጎረቤት ሀገራት የራሳቸውን ጥቅም ሊያስቀድሙ ይችላሉ በሚል ክልክል ነው። ግን የተባበሩት መንግስታት ድርጅት ሰላም የማስከበር ከሩቅ ምስራቅ ከሚመጡት ይልቅ ኢትዮጵያውያን ወንድሞቻችን ይሻሉናል በማለታቸው ኢትዮጵያውያን ምን ያክል ጫንዶን እኛ አሁን እንዳውሬ የሆነው የማህበራዊ ሚዲያ አጠቃቀምን ባለመቻላችን እንጂ ኢትዮጵያውያን የምንታወቅበት ገጽታ እንግዳ አክባሪ፣ አልጋውን ለቆ እግር አጥቦ ብላልኝ ጠጣልኝ የሚል እጅግ ጨዋ የሆነ ለእንግዳ አክባሪ የሆነ አሁን ላይ እንግዳን መግደል እንደ ጀግንነት ሴት መግደል በኢትዮጵያውያን በጣም ነውር ነው። ዛፍ ራሱ የቆሌ ተብሎ ሰው የሚያስጥል ካጣ ሂደ ዛፉን ካያስክ የሚያባርርህ አካል ይተውሃል። ባህላችን እጅግ ያልተጻፈ ህግ አለው። የሆነ ዛፍ ሂደ የቆሌ በቃ ያሮጥህና አልቻልክም እጅ ሰጠው ማለት ነው። ያኔ አይመታ በመሆኑም ኢትዮጵያውያን 120 ሚሊዮን ኢትዮጵያውያን ነን። ከነዚህ ውስጥ እጅግ በጣም
በጣም የረቀቀ አምሮ ያላቸው ያልተሰለበ የበታችነት ያልተሰማው የጀግንነት መንፈስ ውስጡ ላይ የሚንቀለቀል ዘመዶችን ይጦረኛል ብሎ ሳይሆን አንድ ሰው ወደ መከላከያ ሲገባ ብዙ ጊዜ ኑሮ ካልተሳካለት ወይም ደግሞ የሀገሩን ዳር ድንበር ለማስከበር ነው የሚገባ። ስለዚህ ፊል ለፊት ወደኋላ መሸሽ አያውቅም። ኢትዮጵያውያን በታሪካቸው ይሄ ስነ ልቦና የማሸነፍ አንዳንድ ሰዎች አሁን ከሱዳን ጋር ይቆማሉ፣ ከሌላ ጋር ይቆማሉ። አያት ቅድመ አያቶቻቸው ባንዳ ይሆኑና የባንዳ የልጅ ልጅ ሲሆኑ ኢትዮጵያዊነት ስሜት ጣሙ የላቸው፣ አይጥማቸው። እኔ አሁን በኢትዮጵያዊነቴ ዲሞክራሲ ብቸኛ ሀገሬ ናት። እናቴ በደለችኝ ብዬ እናቴን አልጠላም። ሀገሬ ለኔ ለሀገሬ ምን አረኩላት እንጂ ሀገሬ ለኔ ምን አረገችልኝ የምል ትውልድ አይደለሁም። ለምን? ማንኛውም በኢትዮጵያ ዲሞክራሲ ስላልነበረ ሁሉም ሰው ተጨቁኛለሁ ነው የሚለው። ሁሉም እያለቀሰ ነው የሚገኘው። ጨቋኝ የሚባለው እንኳን አሁን ያለው ማህበረሰብ እጅግ የወረደና እጅግ በድህነት አረንቋ ላይ የሚኖረው ጨቁኗል ተብሎ የሚወቀሰው ብሔር ወይም የኔ ብቻ አድርገናል ብለው በሌላው ስነ ልቦና ላይ የተሳለቁ ስለሚመስላቸው ያንን ብሔር ወይም ያንን ሃይማኖት እንዲጠላ የሚያደርጉ አንዳንድ ሰዎች አሉ። ቅርብ ጊዜ ድረስ እስከ 1964 ድረስ የኢትዮጵያ ኦርቶዶክስ አብያተ ክርስቲያን ከግብጽ ነበረ ጳጳስ የሚመጣላት። እንዲህ አይነት ነበር በዳይ ተብላ ነው የምትጠቀሰው። እርግጥ ነው የራሷ ድርሻ ሊኖራት ይችላል። ሙስሊሙም ሆነ ክርስቲያኑ ያለፈ ታሪክ ላይ ዳቦ አይሆንምና በአገር ላይ ግን መደራደር የለብንም ማለት ነው። በመሆኑም እኛ ኢትዮጵያውያኖች በመቶ 20 ሚሊዮን ገደማ የምንሆነንና ማንኛውም ሊመጣ የሚችልን ጥላት የማንበርከክ በመጣበት አሳፍረን የሀፍረት ካባ አከናንበን የመመለስ ብቃቱም ወንድነቱም ጀግንነቱም አለ። ሌላ ነገር ልንገራችሁ። አንድ ዓለም አቀፍ ጥናት በዓለም ላይ ግንኙነታቸው ቢቋረጥ በዓለማችን 10ኛ ደረጃ ራስን ችላ የመኖር ኢትዮጵያን 10ኛ ደረጃ ላይ አስቀምጧታል። ማለትም ሀገራት ምሳሌ ሌሎች ሀገሮች ከሌላ ሀገር ጋር ግንኙነት ከሌላቸው በሳምንት እድሜ ነዳጅ ሊኖራቸው ይችላል፣ ምግብ ግን አይኖራቸው። የሆነ ነገር ይኖር ቴክኖሎጂ ይኖራቸዋል፣ የሆነ ነገር ይጎላቸዋል። ኢትዮጵያ ግን በዓለም 10ኛ ደረጃ ተቀምጣለች። ከባህላዊ ሕክምና ጨምሮ ጥናቱ ራሷ አርሳ ራሷ ፈጭታ ችግርን ተቋቁሞ 10ኛ በዓለም ማለት ተመራጭ በተለያዩ በባህር ከተሞች ስጋት አለባቸው እንደ አዲስ አበባ አይነቶቹ የወደፊት ተመራጭ የሚባሉ የአየር ንብረት ኢትዮጵያ መጻኢ ዕድል ተስፋ አበባ እጅግ ብዙዎች የሚቀኑባት ብዙ ሀብታሞች ሄደው የሚሰፍሩባት ያ ነው ኢትዮጵያ። አሁን ላይ ከሱዳን ጋር አልባት ጦርነት ካለ ኢትዮጵያ መንግስት ለዓለም አቀፉ እያሳጣ ነው ያለው እያሳየ ነው ያለው። ታውቃላችሁ ጀግና ሰው ምንጊዜም አይጎርርም፣ ፈሪ ሰው ብዙ ጊዜ ጩኸት ያበዛል። እና ኢትዮጵያ ሁሉም ይደርሳል ያለች ይመስላል። ሁሉንም በአይነ ቁራኛ እየተከታተለች ሱዳኖች ይህን አጋጣሚ የሀገራችን የፖለቲካ ሁኔታ በተለይም የጁንታውን በሚደረገው የህግ የማስከበር ስነ ስርዓት ይህን አጋጣሚ ለመጠቀም ይሄ ደግሞ ከፍርሃት ነው። ይሄ ደግሞ ኢትዮጵያ አምና ወዳጅ ብላ ሱዳን እንዳትፈረካከስ የሱዳኑ ዑመር አልበሽር እንኳ በዓለም አቀፉ ወንጀለኞች እንዳይያዝ የቀድሞ የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ አዲስ አበባ ሁለተኛ ቤትህ ነው፣ በጥቁሮች ላይ ብቻ የተባበሩት መንግስታት ድርጅት እንዴት ዜግ የሚገኘው እንዴት ሊሆን ይችላል? ስለዚህ ጥቁር በመሆን እነ ጆርጅ ቡሽ በኢራቅ በፈጸሙት እነሱ ከተጠየቁ የኛም በሽርም ሆነ ሙጋቤ ይጠየቃሉ የሚል ነበር። ኢትዮጵያ እጅግ ወዳጅ ኢትዮጵያ በሚሊኒየም አይታችሁ ከሆነ ከሱዳን መጣ ልናያችሁ እንደምናችሁ በጣም በዘፈኑ በባህላችን ተጋብቶ ተዋልዶ ያለ ነገር ግን ዛሬ የራሳቸውን ከግብጽ ጋር ያለውን የድንበር ቁርሾ ሳይፈታ ገዱ የተሰጡ የተገዙ የብዙሃኑ ሱዳናውያን ፍላጎት አይደለም። ኢትዮጵያን ከግብጽ በላይ ያከብራሉ። ሱዳኖች ማንም ሰው ሊሸውዳቸው ይችላል፣ ግብጾች ግን አይሸውዷቸው። ያቃሉ፣ እንደ ባሪያ ነው የሚቆጥሯቸው። የነሱ ቦታ ተቀምጦ ባለበት
ዳር ደንበራችሁን አስከብሩ የሚል ስላቅ ነው። መጀመሪያ የደንበር ሁኔታ የራሳቸውን ማስመር ነበርባቸው። በመሆኑም ግን ኢትዮጵያውያን የሆኑ አንዳንድ ደግሞ በሀገራቸው የማይኮሩ የሱዳንን ድጋፍ እየሰጡ ስናይ እጅግ ትውልዱ ምን ያክል እንደሞተ፣ ይሄ ደግሞ አንድ ትውልድ ሞቷል። ይሄ በ27 ዓመት በጁንታው የነበረ ትውልድ የሞተ ትውልድ ነው። እመኑኝ፣ ይሄ ትውልድ የሆነ ቀስ ብሎ ምናልባት እየጠፋም ቀስ ብሎ ከመጪው ትውልድ ጋር ካልተቀላቀለ የሞተ ትውልድ፣ ኢትዮጵያዊነትን ሳይሆን ብሔር አምላኪ 14 ባንዲራ አንጋቢ የሆነን ይሄ ትውልድ ስለ ሀገር ክብር አያውቅ። የተነገረው የለም። ሁሌ በቀድሞው ስርዓት ሲበደልና ሲጨቆን የሌለ በደልና ጭቆና ማን ጨቋኝ እንደሆነ የማናውቅበት በዚህ ጊዜ ኢትዮጵያውያን የሞተ ትውልድ ነው። ስለዚህ አይግረማችሁ ዛሬ ሱዳን ያሉት አገራችን እንግባ እያሉ ዶክተር አብይ አህመድ ስረኞችን ከሱዳን በአውሮፕላናቸው ይዘው እንዳልገቡ ዛሬ የሱዳን ጠበቃ ሆነው ብዙዎቹ ደግሞ በተለይ ከጁንታው ጋር ያቀሙ ናቸው። የእናንተ አያት አጼ ዮሐንስ ቅንጭላቱን ቆርጠው የወሰዱት እኮ እነሱ ናቸው። ዛሬ ከነሱ ጋር ሆናችሁ ያሳይቆጫችሁ ኢትዮጵያ ለማስደፈር ሱዳንን በይበይ እያላችሁ ለምትሉ እመኑኝ፣ ውርደትን ትከናነባላችሁ። ዘላለማዊ የሆነ ለእናንተ ሽንፈትን ትከናነባላችሁ። ኢትዮጵያ እጅግ በጣም ኃያል የሆኑ ኢትዮጵያ እጅግ ጀግና የሆኑ ልጆች አሏት፣ አያሳፍሯትም። ከአባት ከአያት ቅድመ አያቶቻቸው የወረሱት የጀግንነት አለ። ምን ታደርጉታላችሁ? ዘመናዊ የጦር መሳሪያ 2000 ኪሎ ሜትር የሚምዘገዘግ ራዳር ሚሳኤል ምናምን አይደለም፣ ጉራም አይደል፣ ተራራም አናንቀጠቅጥም። አላህ ወይም ፈጣሪ ብቻ ነው ተራራን የሚያንቀጠቅጠው። እንደ ሌሎቹ ተራራ እናንቀጠቅጣለንም አንልም። ግን ያሳየነው ያውቁታል፣ ክንዳችን ብርቱ ነው። ኢትዮጵያውያን ከቃል የበለጠ ክንዳችን ኃያል ነው። ማንም ይምጣ ቤትም እንዳትሸበሩ። ኢትዮጵያ የመለወጥ የእድገት እሳቢዋ ወደኋላ ይገትተዋል እንጂ በጥላት ተንበርክከን ኢትዮጵያውያኖች የምንፈራረም እጃችን የምንጠመዝብ አይደለንም። እኛ እኮ አንገታችን ቀና ብለን የምንሄድ ህዝቦች ነን። አያት ቅድመ አያቶቻችን በከፈሉልን መስዋዕትነት እኛ እኮ እነሱ የከፈሉትን ከማጉላት ይልቅ በልዩነት ላይ አንድ ትውልድ ስለሞተ ነው። ማንም ይሁን ማን አትሰቡት፣ 120 ሚሊዮን ኢትዮጵያዊ ማንም ይሁን እኛ ኢትዮጵያውያን እኮ በቤት ሰራተኝነት እየሰራን እንኳ በመብታችን ላይ ከመጡ የወጥ መስሪያውን ወጥ እንጨት ይዘን ነው መንቃጣቸው። የምን አንገት መድፋት ነው? የምንስ መልፈስፈስ ነው? ሀገርን ለድርድር አናቀርባት። ሀገር ስትዋቀር አንዲት ነገር ያበረከትክ ይመስል ኢትዮጵያ ፍርስርሷ ይውጣ የምትል በአንተ ላይ ፍርስርስህ ይወጣል። ይሄ ነው የሰራውን የሰረከውን ሳትበላ ይሄው ነው ይሄው ነው አባቶች የተቀቡ ምረን ትለቃላችሁ። ባለየነት ይበዛል በኢትዮጵያ ላይ። ማንም ይሁን ማን ደንበር ካለፈ ቀይ መስመር አልፏል። በዚህ አጋጣሚ ማሳሰብ የምፈልገው በሃይማኖት በፖለቲካ ኢትዮጵያ በአሁኑ ጊዜ አጣብቂኝ በገባችበት ጠላት ባሰፈሰፈበት ወቅት የትኛውም እምነት ልዩነትንና በሌሎች ብሔሮች ወይም በሌሎች እምነቶች ላይ ጥላቻ የምትነዙ የመንደር ፍየሎች እናንተ አማኞች አይደላችሁ። እናንተ ብሎ አማኞች እናንተን ድራሻችሁን ማስጠፋት ወይም ደግሞ ከርቸሌ ማስገባት ነው። ሙስሊምም ሁን ክርስቲያንም ሁን ሀገሪቱ አደጋ ባለችበት፣ አገሪቱ ጥላት ባሰፈሰፈበት አብሮ የሚኖረውን ህዝብ ልዩነትን እየሰበክ ማንንም ብትሆን ማንንም እየሰበሰብክ ዛሬ ለሀገር ወታደሮች ጠበቃ ቆም። ዛሬ ልዩነት መስበኪያው ወቅቱ አይደለም። የዋው የኢትዮጵያ ህዝብ ምንም አላደረገም። ፖለቲከኞች ናችሁ፣ የሃይማኖት መሪዎችም ፖለቲከኞች ናችሁ፣ ካድሬዎች ናችሁ። አደጋ የሚደቅኑ ከሆነ በየአብያተ ክህነቱ ስለ ልዩነት የሚሰብኩ በየመስጅዱ ልዩነት የሚሰብኩ ሀገራችን ኢትዮጵያ በአሁኑ ጊዜ ጥላት አሰፍስፎ አንድነታችን በሚሰበክበት ሰዓት ትናንትና ወያኔን መናገር ድምጣቸው የማይሰማ
ትናንትና ዋልባ ገዳም የነበሩ መለኩሳት የዋልት የፍጥኝ ታስረው ሲያለቅሱ ድምጡን ያላሰማ መምህር ዛሬ አንገቱን ወደ ላይ ቀና ቢል ይወርድ ጠባ ይከናነባል። በኢትዮጵያ ላይ ከመጣ ሁሉም ለከታለው። በኢትዮጵያ ላይ ከመጣ ደንበር የምታልፍ ከሆነ ኡስታዝም ሆንክ ግዜና ወቅትም አለው። ሰበካችሁን አስተካክሉ። የመንግስት ባለስልጣናትም የምትሰጡትን በየግል ፌስቡካችሁ መግለጫ ከድርጅታችሁ አቁሙ። መንግስት እንደ መንግስት መግለጫ ከመስጠት ውጭ አጀንዳ የምትጽፉ ታየደንዳ በለው እከሌ በለው ማንንም እንደ መንግስት መዋቀር መንግስት ብቻ አምናችሁበት በፓርቲ ስጡ። ማንንም እየተነሳ በግል ፌስቡኩ አጀንዳ የምትሰጡ ከድርጅታችሁ እረፉ። ይሄ ደግሞ ከኔ ጉራ አይደለም ሲሆን ታውታላችሁ። ኢትዮጵያ አደጋ በገጠማት ጊዜ ጀግኖቿ ዘወር ብለው ያሉ ይለቅማል ያስገባዋል። ማንንም ከህግ በላይ አለመሆኑን ዛሬ ስርቤት ያሉትን ትናንትና የሚነካን የለም ሲሉ የነበሩትን ህድና ተመልከታቸው። የህዝብ ድጋፍ አለኝ ያማይ ድጋፍ አለኝ ጭብጨባ አለኝ ብትለው ከማጭ ጭብጨቡጭ ሌላ ልታመጣ የምትችለው የለም። ሙስሊሙንም አይት ኡስታዞቹ ተይዘው ያን ያክል ድምጻችን ይስማ ሳይሆን ለውጡ አግዟል እንጂ ከስር ቤት ያወጣቸው የለም። አትጎርር ዛሬ ሌላ ደግሞ ነመረህታብ የማንቃ ደውል ምናምን ይያልክ የምደሰክረው። ትናንትና ድምጽህ የማይስማ ሁሉ ዛሬ ነጻነት ሲገኝ ድምጽህን በጣም ከፍ አታድርገው። ለልዩነት በር አትክፈቱ። ማንንም ሰው የራሱን እናቱን ይወዳል ሀገሩን ይወዳል። ሀገራችን ላይ አንደራደርም። ዛሬ ለሀገራችን አምባሳደር ሆነው የሚጮው አካላትን ተመልክቷቸው። እናንተ ሙስሊም ወይም ሌላ ያሉ አንዳንድ የሚሏል ከውጭ ጉዳይ ሚኒስተር እስከ ዲና ሙፍቲ እስከ ምክትል ጠቅላይ ሚኒስተሩ ከነ መሐመድ አልአሩሲ ሌሎችም ለኢትዮጵያ እንዲፊት ለፊት እየተዋጉ ከጀርባ ቆመ ደግሞ ብዙ ከበሮ አትደግስ ማለት ነው። ኢትዮጵያችን ሙስሊም ክርስቲያን አማራ ኦሮሞ ትግሬ ሁሉም የሁሉም ናት። የሁሉም ጀግንነት ያለባት ናት ቅመም ናት። እኔ ብቻ የምትል ካለ ጉረኛ እኔ ብቻ የምትል በእምነትም እኔ ብቻ በብሔር እኔ ብቻ ጀግና የምትል ካለ ይሄ ወንድነት የለም አፍ ብቻ ስለሆነ ነው። ሌላው አማራጮቻችን አሁንም ክፍት ናቸው። እድሜ ለኤርትራ መንግስትና ለኤርትራ ህዝብ። ለኤርትራ ውለታችን ምን እንደምንውልላቸው ሁሌም በኢትዮጵያ ህዝብ ዘንድ በልባችን ውስጥ እናኖራቸዋለን። አሁንም ሱዳን ነገሩን ገፍታ ምናልባትም ወደ ሙሉ ጦርነት የምንገባ ከሆነ ኢትዮጵያ ነዳጅ እንኳ 80% የምታስገባው ከሱዳን ነው በጅቡቲ ነው። ነገር ግን አዎ ፈጣሪ ኢትዮጵያን አይረሳትም። እኛም ያሰብን ወደብ ለመጠቀም ጁንታውን እነሆ ድባቅ መተን አንገቱ ላይ ቆመንበታል። ካሁን በኋላ ኢትዮጵያ ሀገሬ አይዞሽ ጥቂት ነው ጊዜው ኢትዮጵያዬ አይዞሽ ገና ታበቢያለሽ። ከኤርትራ ወንድሞቻችን በዘር በሃይማኖት በቋንቋ በባህል ወንድሞቻችን እነሆ በዛሬ በክፉ ቀን ከጎናችን ቆመዋል። የግብጽን አምባሳደር ማባረራቸው እየተነገረ ነው። አሰብን እንጠቀማለን ነዳጅን በዚህ እናመጣለን። ይህንን ከፋፍለህ ግዛው ጁንታን ድራሹን አስጠፍተናልና በውጭ ስለሚደረገው ቀረርቶ ካሁን በኋላ ተውት። ተተኪ ትውልድ እንደገና ተዋቅራችሁ ሌላ እንደገና ታጋይ ለመት አትሞክሩት። ጊዜው አብቅቶበታል። ብትችሉ ኖሮ ያ የተጠናከረ የስለላ ድርጅት ያ የተጠናከረ ልዩ ኃይል ከ200 ምናምን ሺህ በላይ ያ ዘመናዊ ሮኬት ያ ማንንም ማደባየት እንችላለን ያላችሁት ሮኬት በእጃችሁ ላይ ሳለ ያኔ ማስጠበቅ እንኳ አልቻላችሁም። ነገር ግን አሁን መሪዎቻችሁን መጠበቅ ባልቻላችሁበት ትውልድ አለ በሚል ቀቢጠ ተስፋ ጊዜያችሁን አታባክኑ። የሚሻላችሁ እናንተም ጀግኖች ናችሁ ኢትዮጵያዊ ናችሁ። ከሱዳን ጎን የቆማችሁ ጊዜ ግን የሞታችሁ ባንዳዎች እንላችኋለን። አታሸንፉ አብረን እንደመሰሳችኋለን። ሱዳን ተመልሳ ወዳጅ ትሆናለች። እናንተ ግን ዛሬ እያንዳንዱ የምትጽፉትን እየተመለከትን እንገኛለን። ኢትዮጵያዊ ሀገሬ ገና ታብቢያለሽ። ዛሬ የካ ነው
ነገ ከሱዳን ጋር ድርድሩ ሲጀመር የሀገር ውስጥ ባንዳዎች ሱዳን ትገው ለዚች ሀገራችን ጠበቃ ነቁ። ኢትዮጵያውያኖች ጀግኖች ናቸው። ኢትዮጵያውያን ውርደታቸው ነው። ኢትዮጵያ የክርስቲያኑ ያማራው ደግሞ እጃችን በህብረት ስንሆን ክንዳችን ብርቱ ነው። የመጣውን ጥላት ሁሉ ከቻሉ መፈረካከስ ይፈልጋሉ። ኦሮሞ ነው ትግራዩን ለብቻው አማራውን ለብቻው ነጩ በሬ ቀዩ በሬ ጥቁሩ በሬ ኢትዮጵያውያኖች በሳል መሆን አለባችሁ። በመሆኑ ታጠቅ ሚዲያ አሁንም በሀገራችን ላይ አይደራደርም። መጪው ጊዜ ብርሃን ነው። መጪው ጊዜ ኢትዮጵያ ይሄ የመጀመሪያው አይደለም። ኢትዮጵያ የውስጥ ሽኩቻ በገጠማት ጊዜ ወዳጅ የሚመስሉት ያሰፈሰፉ ይመጣሉ። ነገር ግን አፍሮና ተዋርደው ይመለሳሉ። ኢትዮጵያችን የለመደችው ነው። ግን በአሸናፊነት እንወጣለን። እጅግ የሚገርም ብዙ ልዩ ኃይል እየተመረቀ ነው። ዛሬ ደቡብ በአሳ ትልቅ ግዙፍ በኦሮሚያ እጅግ ብዙ ቁጥሩ እጅግ ብዙ የተባለ ልዩ ኃይል አለን። ኢትዮጵያ ወታደር የላትም የሚሉት ኢትዮጵያ ተመቶ በሲአድባሪ ጦርነት በሶስት ወር ብቻ ከ300 ሺህ በላይ ወታደር ማሰለፍ የቻለች ሀገር ናት። እንኳን አሁን ነውና ስለዚህ ኢትዮጵያ ወታደር የለም አልቋል የሚሉት የተሸነፉ ሽንፈታቸውን ለመሸፈን ነው። ሽንፈታቸውን ለመደበቅ ነው። የመተከል ጉዳይም የጊዜ ጉዳይ ነው። ሞቱ ያማል ያንገበግባል። ነገር ግን እያለቀስ ጊዜያችንን አናጠፋም። ከልቅሶ የምንወጣበትን መላ እንዘይዳለን። እነሱ ባሰቡልንና እነሱ በተለሙልን ቦይ አንፈስም። ለውጭ ጠላቶቻችንም አንንበረከክም። እመኑኝ ኢትዮጵያ በመጪው ጊዜ ተመራጯ ሀገር ናት። ኢትዮጵያችን አበባ ትሆናለች። ኢትዮጵያችን የተባበረ ክንዷ በሳይንስና ቴክኖሎጂ የረቀቀች በራሷ ሀብት የምትጠቀምናት። ኢትዮጵያችን ዛሬ በድርድሩ ላይ አሻፈረኛለችው በአባይ በህዳሴ የግብጽ መንግስት አሳሪ የሆነ ልናውቀው ይገባል ነው። ነገር ግን ኢትዮጵያ በድርድሩ መጪው ትውልድ ያውቃል ነገር ግን አልፈርምም ያለችው። ታዲያ እኛ ኢትዮጵያውያን ከምንባል ላይ ይልቅ ያንዳንዳችን ወንድሞቻችን ልናከብር ይገባል። በመላው ዓለም ላይ በስደት ተሰማርተን እንዴት ሰው ወንድም ወንድሙን እንደምታውቅ ዳር ድንበር ለማስከበር ሙስሊም ክርስቲያኑ ባንድ ጉድጓድ አብሮ እየተዋደቀ አማራ ኦሮሞ ትግሬ ሳይል እየተዋደቀ ነገር ግን እኛ ለምንስ በፌስቡክ እንባላለን? በኢትዮጵያ ላይ ግን አትንጡ። በፍጹም በኢትዮጵያ ላይ ግን አትንጡ። ባንዳ ልጆች የናንተ አያቶች እየመሩ መንገድ ስንቅ እየተሸከሙ በቅሎ እየሰጡ እንቁላል እየቀቀሉ አው ባንዳዎች ነበሩ። ኢትዮጵያዊነት ስሜት ክብሩ የለላችሁ። አብይ አህመድ ነገ ባናቱ ይዘቅዘቅ። አብይ ጥሩ መሪ ከሆነ አሁን አከብረዋለሁ። በኢትዮጵያ ላይ ግን ከመጣ ራሱ ጉዳይ። ታሪክ ነገ ያልፋል። ዛሬ ማንም ይሁን ማን እንደነ ለደረ ጉጥረት ከእውነት ያስተዛዝበናል። ትናንትና ብዙ የአዲስ አበባ ወጣት መስዋዕትነት አስከፍላል። ዛሬ ደግሞ ኢትዮጵያ አፈርሳለች እያልክ የጥላት መርዶ የምትነገር ኢትዮጵያችን ገና ጥላቶቿን ታፈርሳለች። ኢትዮጵያ ክንዷ ኃያል ነው። ኢትዮጵያ ባንዳዎችን ታንበረክካለች። ኢትዮጵያ ገና ያልተነገረላ ገና ያልተበላ ኢትዮጵያ በራሷ መኖር የምትችል እንቁ ሀገር ናት። ኢትዮጵያ ልጆቿን ገና ትሸክፋለች። ኢትዮጵያ በግብርና ከአለ በአፍሪካ አራተኛ ደረጃ ናት። ከ26 ቢሊዮን ዶላር በየአመቱ የሚያወጣ የግብርና ታመርታለች። ኢትዮጵያ ኢትዮጵያችን ኃያል ሀገር ናት። ኢትዮጵያችን በአፍሪካ አራተኛ ናት በወታደራዊ ብቃቷ። ኢትዮጵያችን እናንተ እንደምትም በተናገር ነው መሰረት የጁንታ